ዛሬ አንድ በጣም የሚገርም ነገር አይቻለሁ። እኛ ዩኒቨርሲቲ ውስጥ የተደፈሩ ወንዶች፣ ሴቶች ሲደፈሩ በነበረ ሰዓት ምን አይነት ልብስ ለብሰው እንደነበረ እና የገጠማቸውን ነገር የጻፉበት ነው። በጣም የገረመኝ እነኚህ ሁሉ ልብሶች በተለይ ቀይ ዶት ያለባቸው ተማሪዎች ያስገቡት ነው የሚለው እና አንዳንዶቹ ደግሞ በምልክት ነው የሰጧቸው። ለምሳሌ እዚህ ጋር ብታዩት እንትን የለውም፣ ቀይ ምልክት የለውም፣ ግን የዩኒቨርሲቲው ተማሪዎች ያስገቡት ነው እና በተደፈሩ ሰዓት ምን አይነት ልብስ ነበር ሲለብሱ የነበረው የሚለውን እናው ለምልክት ያስገቡት አሚን ለምሳሌ ያስገቡት እና እነኚህ ለምሳሌ ይሄ በትክክል ተደፍሬ ያለው ያለው ወይም ያለችው ተማሪ ያስገቡት ልብስ አይነት ነው ማለት ነው። እሰሜሲ እንዲህ አይነት ነገር የጾታዊ ጥቃት ግንዛቤ ማስጨበጫ ቀን ላይ ነው እነኚህ ልብሶች ያመጧቸው። ስለዚህ ጋር ለብሳ የነበረችውን ልብስ ነው የምትናገረው። ይሄ ለብሽ የነበረ የተገኘ የነበርኩት እና ለመደፈሬ ምክንያት አልነበረም ነው የሚሉት ብቻ እና ግንዛቤ ማስጨበጫ ሳምንት ነው። እና እንድታዩት እነኚህ ልብሶች በሰዓቱ ወጣቶቹ ለብሰውት የነበረው እዛ ነገር ነው። ይሄ ምልክት አድርጎበታል። እንድታዩት ማለት ነው። ገርሞኛል።
ነገር ነው። በጣም ብዙ ነው ያለው። እነኚህ ሁሉ የተደፈሩ ልጆች ናቸው። ድፍረት የደረሰባቸው ይሄ ሁሉ እንግዲህ ከተደፈሩ ሴቶች ጋር የመጣ ነው። ወንዶች በደንብ ቆም ብለን ማሰብ ያለብን በጣም የሚገርመው እነኚህ ሁሉ ታሪኮች እዚህ ጋር የምታዩቸው